ጤና ይስጥልን፣ እንደምን ዋላችኋል? ሰበር ዜና። የኢትዮጵያ መንግስት የኮሮና ወረርሽኝን የተባባሰ በመምጣቱ ምክንያት የአስቸኳይ ጊዜ አዋጅ አወጀ። የኢትዮጵያ መንግስት የኮሮና ወረርሽኝ የተባባሰ በመምጣቱ ምክንያት የአስቸኳይ ጊዜ አውጇል። ጠቅላይ ሚኒስትር አብይ አህመድ አስቸኳይ ጊዜ አዋጁን አስመልክተው ያስተላለፉትን መልእክት እንደሚከተለው እናቀርባለን። ክቡራትና ክቡራን ኢትዮጵያውያን፣ እየተመለከታችሁትና እየታዘባችሁት እንደሆነው ዓለም በአስቸጋሪ የፈተና ምዕራፍ እያለፈች ነው። ዓለም ይህንን መሰል ነገር ሲገጥማት ከመቶ ዓመት በኋላ የመጀመሪያ ነገር ነው። የኢትዮጵያ መንግስት ኮሮና ኮቪድ-19 የዓለም ሁለንተናዊ ችግር ሆኖ ብቅ ካለበት ጊዜ ጀምሮ ደረጃ በደረጃ የመፍትሄ እርምጃዎችን ሲወስድ ቆይቷል። ህዝቡ ግንዛቤ እንዲያገኝ፣ የህክምና ተቋማት እንዲዘጋጁ፣ የመከላከያና የህክምና መሳሪያዎች ከውጭ እንዲገቡ፣ የማቆያ ስፍራዎች እንዲዘጋጁ፣ ትምህርት ቤቶች እንዲዘጉ፣ አብዛኞቹ የመንግስት ሰራተኞች በቤት እንዲወሰኑ፣ ብዙ ህዝብ ሊሰበሰብባቸው የሚችሉ ሃይማኖታዊና ማህበራዊ ተቋማት አገልግሎታቸውን ህዝብ ሊሰበሰብ በማይችልበት መንገድ እንዲከውኑ፣ በአብዛኛው ስፍራዎች የህዝብ ትራንስፖርት እንዲቋረጥ፣ ለአስቸኳይ ጊዜ የሚሆን ሀብት የማሰባሰብ ስራ እንዲሰራ ተደርጓል። መንግስት የኮሮና ወረርሽኝን በተመለከተ የሚከተሉን ስትራቴጂ በመከላከል ላይ ያተኮረ ነው። ህብረተሰቡን አስተባብሮ በባለሙያዎች ምክር መሰረት ለመከላከል መቻል፣ ከመከላከል ያለፈ ነገር ሲመጣ ለማከም የሚያስችል አቅሞችን ማዳበር፣ የከፋው ነገር ከመጣም አስቀድሞ በመዘጋጀት እንደየአስፈላጊነቱ ተገቢ ውሳኔዎችን እያሰለፈ መሄድ፣ እስካሁንም በዚህ መንገድ ነው የተጓዘው። አሁን ላይ ያሉት መረጃዎች እንደሚያሳዩት በቫይረሱ የተያዙ ወገኖች ቁጥር በፍጥነት እየጨመረ ነው። ይህም በመሆኑ ሁላችንም ያለንን አቅም ሁሉ አስተባብረን ወገኖቻችንን ከዚህ ወረርሽኝ ለመከላከልና የታመሙትንም ለማዳን መዋል አለብን። ያለንበት ጊዜ ህዝብንና ሀገርን ለማደን ሲባል አስቸጋሪ የተባሉ ውሳኔዎችን መወሰን ያለብን ጊዜ ነው። ይህም ውሳኔ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ተቋምና እንደ መንግስት የሚወሰኑ ናቸው። ይህ ውሳኔ በዛሬ ትውልድ ብቻ የምንወስነው ውሳኔ አይደለም፣ በልጅ ልጆቻችን ላይ ጭምር የምንወስነው ነው። በዛሬ ኢትዮጵያ ላይ የምንወስነው ብቻ አይደለም፣ በነገዋና ከነገ ወዲያ ኢትዮጵያ ላይ ጭምር የምንወስነው ውሳኔ ነው። የእኛ የመሪዎች ውሳኔ ብቻ ሲሆን የእያንዳንዱ ዜጋ ውሳኔ በታሪክ የሚመዘገብ ነው። ይህን አስቸጋሪ ጊዜ ልናልፈው የምንችለው በአካል ተራርቀን በመንፈስ ግን አንድ ሆነን ከቆምን ብቻ ነው። የእያንዳንዳችን ሀብት የሁላችንም፣ የእያንዳንዳችንም ችግር የሁላችንም መሆን አለበት። አንዱ በልቶ ሌላው ተርቦ፣ አንዱ ሰርቶ ሌላው ስራ አጥቶ፣ አንዱ መኖሪያ አግኝቶ ሌላው ውጭ አድሮ፣ አንዱ አትርፎ ሌላው ከስሮ ይህንን ችግር ለማለፍ ፈጽሞ አይቻልም። ምክንያቱም ይህን ችግር የመወጥ የመጣው በህልውናችን ላይ በመሆኑ ይህ ችግር የተጋረጠው ሰው ሆኖ በመኖርና ባለመኖር በመሆኑ መንግስት ችግሩን በደረሰበት ልክ ለመቋቋም ተዘጋጅቷል። የምንወስዳቸው ውሳኔዎች ክብደት እንደ ችግሩ ክብደት የሚወሰን ነው። ታሪክ እዚህ አድርሶናል። ሀገርና ትውልድ በእጃችን ላይ ነው። በዚህ ዘመን በምንሰራው ስራ ወይም እንመሰገናለን ወይም እንወቀሳለን። ከምንም በላይ ግን በጊዜውና በአቅማችን ማድረግ ያለብንን ካላደረግን የበለጠ እንወቀሳለን። ይህ ደግሞ ሁላችንንም ኢትዮጵያን የሚመለከት ነው። ከተረፍን አብረን ነው፣ ከከሰርንም አብረን ነው። የኢትዮጵያ መንግስት የኮሮና ወረርሽኝ የተባባሰ በመምጣቱ ምክንያት የአስቸኳይ ጊዜ አውጇል። ይህ በህገ መንግስቱ አንቀጽ 93 መሰረት የተፈጸመ ነው። ይህንንም መሳይ አዋጅ ብዙ አገሮች ካወጁ ሰንብተዋል። እኛ እስክንዘጋጅና ሁኔታው የግድ እስኪለን ጠብቀናል። ጊዜው ሲጠይቅ ግን አውጀናል። ሀገርን ለማዳንና ትውልድን ለመታደግ ከዚህ በላይ ልንወስን እንደምንችልም መታወቅ አለበት። ዜጎቻችንም ከዚህ በላይ ግዴታቸውን ለመወጣት ወገባቸውን አጥብቀው መጠበቅ አለባቸውም። በዚህ ወቅት ሁላችንም ችግሩን ለመቋቋም ከሚሰሩት አካላት ጋር አብራችሁ እንድትቆሙ ጥሪ አቀርባለሁ። ከዚህ በተቃራኒ ችግሩን ለማባባስ የሚሰሩ ካሉ ግን በህጉ መሰረት የማያዳግም እርምጃ እንወስዳለን። የኢትዮጵያ ህዝብ፣ ኢትዮጵያን የሚያምርብን መረዳዳቱና መደጋገፉ፣ ድሆችን እንርዳ፣ በአካባቢችን ላሉ አቅመ ደካሞች እንድረስላቸው፣ የቤት ተከራዮቻችን ዕዳ እንካፈላቸው፣ ከቻልን አናስከፍላቸው፣ ካልቻልን ቅናሽ እናደርግላቸው፣ ያም ካልሆነ ይህ ጊዜ እስኪያልፍ እንታገሳቸው። በዚህ ወቅት ተከራዮችን ከቤት ማስወጣት ፈጣሪም ታሪክም ህግም ይቅር የማይል ወንጀል ነው። ማናችንም አልፈን ማናችን እንደምተርፍ ለማናውቅበት ጊዜ ከመተባበር
ወደ ተሻለ መሻገር ያለንም የግል ባለሀብቶች ሥራተኞቻቸው እንዲያስጨንቃቸው አደራላለሁ። መንግስት ያ ኢኮኖሚ ችግሮቻችንን ለመፍታት አስፈላጊውን ሁሉ እየወሰነ አብራችሁ እንደሚሆን በዚህ አጋጣሚ እገልጥላችኋለሁ። ሌሎች ወገኖቻችንና ለሀገራችን ሲሉ በቤታቸውና ሆቴላቸውን አዳራሻቸውን የእምነት ተቋማቸውን መክሮቻቸውን ገንዘባቸውና ኃይላቸውን የሰጡ ዜጎቻቸውን ስናይ ይህን አስቸጋሪ ወቅት ከፈጣሪ ጋር ሆነን ልናልፈው እንደምንችል እርግጠኞች እንሆናለን። በሌላ በኩል ደግሞ ከወገናችን መከራን ለማትረፍ የሚሽቀዳደሙ ከመከራ እንኳን የማይማሩ ሰዎችን ስናይ መንገዱ ከባድ እንዳይሆንብን እንሰጋለን። በጎ አድራጊዎች የምናመሰግነው ያህል መንገዳችን ይበልጥ ፈታኝ የሚያደርጉብንን ስግብግቦች ግን ለሕዝብና ለሀገር ስንል አስተማሪ የሆነ ቅጣት ለመቅጣት እንገደዳለን። የሕክምና ባለሙያዎቻችን በሚቻለው ሁሉ እንርዳ። ያነርሱ ግንባር ቀደምትነት ትግሉን ልናሸንፍ አንችልም። የሕክምና ባለሙያዎቻችን ማክበር ማመስገንና በጉዟችን ሁሉ መተባበር ከእያንዳንዳችን ይጠበቃል። ለሕክምና ባለሙያዎች ተገቢን ሁሉ አለማድረግ እጅን በእጅ እንደመቁረጥ ነው። ከነርሱ በተጨማሪ የመከላከያ አባላት፣ የፖሊስ ሰራዊት አባላት፣ የኤሌክትሪክ ኃይልና የውሃ አቅርቦት እንዳይስተጓጎር የሚሰሩ ባለሙያዎች፣ የሚዲያ ባለሙያዎች፣ የመገናኛ መስመሮች ላይ 24 ሰዓት የሚያገለግሉ ዜጎች፣ እኛ ቤት እንድንውል እነርሱ ውጪ የሚውሉ ሰራተኞች ተገቢውን ምስጋናና ድጋፍ ከቤተሰቦቻቸው ከማህበረሰባቸው ያስፈልጋል። በዚያ አጋጣሚ አርሶ አደሮችን የበልግ ወቅት እንዳያልፍብን ራሳቸውን ከቫይረሱ እየተጠነቀቁ በምርት ሰራ ላይ ጠንክረው እንዲሳተፉ አደራላችኋለሁ። ከቫይረሱ ባልተናነሸ የእርሻ ምርት መቀነስና የእርሻ ምርት አለመኖር ሀገራችን ህዝቧን ይጎዳል። እናንተም ሀገር መጋቢዎች ስለሆናችሁ እየተጠነቀቃችሁ ካለፈው የተሻለ ምርት ለማምረት ትጉ። መንግስትም አስፈላጊውን ሁሉ ሙያዊ ድጋፍ ያደርግላችኋል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህ ኑሮ በዘዴ ነው።